በተለይ ለኛ ሀገር ስትሮክን ማከም በጣም ከባድና ብዙ ወጪ ይጠይቃል ምቹ አይደለም ማለት ነው ተመራጩ መከላከል ነው ስለዚህ መከላከሉ ላይ ፖሊሲያችንን መከላከል መሰረት ያደረገ ስለሆነ በሱ ላይ በስፋት እንሰራለን መከላከል ስንል እንግዲህ ያኗኗን ሁኔታን በተለይ ደግሞ አጋላጭ ሁኔታዎችን በደንብ አውቆ መከላከልን ያጠቃልላል ማለት ነው በተለይ በጤና ተቋማቶቻችን ውስጥ የልየታ ስራ አሁን ተጀምሯል ከፍተኛ ሆነ ደም ግፊት ያላቸው ስኳር ህመም ያለባቸው ሰዎች ሌሎችም አጋላጭ ሁኔታዎችን በልየታ ህብረተሰቡ ማወቅ አለበት በግልም ሆነ በመንግስት ጤና ተቋም እየመጣ እነዚህ አጋላጭ ሁኔታዎች አሉ ወይስ የሉም የሚለውን ነገር ተደርቶ ራሱን እንዲጠነቀቅ ለማድረግ ሰፊ ስራዎች ይሰራሉ የስትሮክ ታማሚዎች የስነልቦና ችግር ይኖርባቸዋል አካላቸው ማንቀሳቀስ አይችሉም ሽንትና አይነ ምድር መቆጣጠር አይችሉም የንቃተ ህሊና ደረጃቸውም እንደዚሁ ዝቅ ያለ ይሄዳል ስለዚህ እነዚህ ለማከም የንግግር ህክምና የሚባላለ ስፒች ኤንድ ላንጉጅ ቴራፒ ይሄ አካላዊ ድክመታቸውን ለማስተካከል ፊዚዮቴራፒ ሌሎችም የእገዛ አይነት የህክምና አይነቶች አሉ ኦኩፔሽናል ቴራፒ የሚባላለ እንግዲህ እንደዚህ አይነት እገዛዎችና እርዳታዎች መሰጠት ይችላል አንደኛው መልክት እንግዲህ ግማሽ ጎን መስነፍ ሊሆን ይችላል ንግግር ራስን መግለጽ አለመቻል መጎላደፍ ሊሆን ይችላል እንዲሁም ደግሞ እይታ መጋረድ ባላንስ አለመጠበቅ ሊሆን ይችላል አንድ ሰው ፈገግ በሚልበት ጊዜ ሁለቱም ጉንጫችን እኩል ነው እንትን የሚለው የሚከፈተው የስትሮክ መምተኞች ላይ ግን በአንድ በኩል ድሮፕ የማድረግ ወይም ዝቅ የማለት ነገር ለሐጭ መዝረብረብ ነገር ሊኖር ይችላል ታካሚዎች ሁለት እጃቸውን በሚዘረጉ ጊዜ አንደኛው ዝቅ የማለት ነገር ሊኖር ይችላል እግርም የመጎተት ነገር ሊኖረው ይችላል ይሄንን ሲምፕተም ወይም ደግሞ ምልክት አንድ ሰው ባየ ጊዜ በአፋጣኝ ወደ ጤና ተቋም መሄድ አለበት ማለት ነው